ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በብርቱካን ጁስ የተዘጋጀ ምርጥ የጾም ኬክ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ኬኩን ለማዘጋጀት የሚያስፈልገን አንድ ከግማሽ ኩባያ ዱቄት፣ አንድ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 3 የብርቱካን ጭማቂ፣ ግማሽ የሻይ ማንኪያ ቤኪንግ ሶዳ እና አንድ የሾርባ ማንኪያ ቤኪንግ ፓውደር ናቸው። እንሰፋ ባለ ቃ ላይ ዘይቱን እና ስኳሩን እናስገባና እናዋህዳቸዋለን። ከዛም ብርቱካኑን ፈቅፍቀን እናስገባና የብርቱካኑን ጭማቂ አድርገን ሙሉ ለሙሉ እስኪዋሃዱልን ድረስ ወይም ስኳሩ እስኪሟሟ ድረስ እናዋሃዳቸዋለን። ስኳሩን እንደዚህ አዋሃደን ከማሟሟነው በኋላ አሁን ደግሞ ዱቄቱን፣ ቤኪንግ ሶዳውን እና ቤኪንግ ፓውደሩን ነፍተን እናስገባና እናዋህዳቸዋለን። ዱቄቱን እንደዚህ በደንብ ካዋሃድ ነው በኋላ ሊጡን ወደ መንጋገርበት ቃ ላይ እናደርጋለን። የኬኩን ሊጥ ከማስገባቴ በፊት ድስቱን ለ10 ደቂቃ ያህል አሙቀዋለሁ። ኬኩን በመናበስልበት ሰዓት እሳታችንን በጣም ዝቅ ማድረግ አለብን። ቀጥታ ድስቱ ላይ ስለሆነ ያስቀመጥኩት በጣም ዝቅ አድርገን ነው ማብሰል ያለብን። እንደምትመለከቱት ኬኩ እየበሰለ ሲሄድ መሃል ላይ ያለው የኬክ ፓርት ወደ ውስጥ እየገባ ነው። ኬኩ በ35 ደቂቃ ውስጥ ነው የበሰለው። ኬኩ በደንብ ከቀዘቀዘልን በኋላ ከቃውና ወጣና እናቀርብበት ቃ ላይ እናደርጋለን። ለኬኩ ማሳመሪያ ብሉቤሪና ስትሮበሪን የተጠቀምኩት ባለን ፍሩት ማሳመር እንችላለን። በመጨረሻም ከኬኩ ላይ ላይ ዱቄቱን ስኳርን እንስንሽበታለሁ።
ኬኩ መሃል ለጎርጎዳል እንጂ በጣም አሪፍ ኬክ ነው የሆነው። ሞክሩት ትወዱታላችሁ። ይህን ይመስላል በብርቱካን ጭማቂ የተዘጋጀ ምርጥ የጾም ኬክ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።